ሀገራዊ ሉዓላዊነትን ለማስከበር በሚደረገው እንቅስቃሴ በዚህም ሳምንት የዜጎች ተሳትፎ በከፍተኛ ደረጃ ተጠናክሮ ቀጥሏል። ከውስጥም ሆነ ከውጪ የሚደረጉ የትኞቹንም አይነት ጫናዎች በመቋቋም ኢትዮጵያውያንና የኢትዮጵያ መንግስት ወደፊት በመገስገስ ላይ ይገኛሉ። ባሳለፍነው ሳምንት ብቻ በሺዎች የሚቆጠሩ የመንግስት ሰራዊት እና የቀድሞ የመከላከያ ሰራዊት አባላት ሚሊሻዎች ከተለያዩ ክልሎች በመውጣጣት በግንባር የመከላከያ ሰራዊታችንን ተቀላቅሏል። በሁሉም የኢትዮጵያ ክፍሎች ጀግናውን የመከላከያ ሰራዊታችንና የክልሉን ልዩ ኃይሎች በሰው ኃይል ለማጠናከር የሚደረገውን እንቅስቃሴ በጣም በብዙ ሺዎች የሚቆጠሩ ወጣቶች ወደ ስልጠና ማዕከላት ተመዝግበው ወደ ስልጠና ማዕከላት እየተመሙ ይገኛሉ። በየደረጃው የሚገኘው አመራርም ግንባር ሆኖ ከወገን ጦር ጋር በከፍተኛ ደረጃ እየተዋደቀ ነው የሚገኘው። አመራሩ በደጀን የሚሰሩ ስራዎችም የማይታለፉ በመሆናቸው ተግባሩን ተከፋፍሎ ከፌደራል ከክልል እስከ ቀበሌ ያለው አመራር ሁለቱንም ጎን ለጎን እያስኬደው ይገኛል። የደጀኑ ህዝብም አካባቢውን ከመጠበቅ ሰላሙን በማረጋገጥ እና በተጨማሪም ደግሞ በግንባር የተሰለፈውን የገር ጥምር ጦር በገንዘብ በቁሳቁስና በተለያዩ መንገዶች ለማጠናከር የሚያደርገውም እንቅስቃሴ በዚህም ሳምንት በእጅጉ አኩሪ ሆኖ ተገኝቷል። ለአብነት በሁለት ሳምንት ብቻ የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ከ270 ሚሊዮን በላይ በገንዘብና በአይነት ድጋፍ አድርጓል። የአዲስ አበባ መስተዳድር በዚህ ሳምንት ከግማሽ ቢሊዮን ብር በላይ የሚጠጋ የገንዘብ የቁሳቁስና የአይነት ድጋፎችን እያሰባሰበ ነው። አብዛኛው የተወሰነውን ደግሞ ወደ ግንባር በመገኘት ለመከላከያ ሰራዊቱ ድጋፍ አድርጓል። የኦሮሚያ፣ የአፋር፣ የአማራ እና ሌሎች ክልሎች ለግንባር ለሚገኘው ኃይል በስንቅ ዝግጅት በገንዘብና በአይነት ከፍተኛ ሊባል በሚችል ደረጃ ድጋፉን በአጠናክሮ የቀጠሉበት ሁኔታ አለ። ህብረተሰቡ ከጸጥታ ኃይሎች ጋር በቅንጅት በመፍጠር ህገወጦችን በማጋለጥ አካባቢውን ተደራጅቶ በመጠበቅ ረገድ እያሳየው ያለው እንቅስቃሴም በጣም ተጠናክሮ ቀጥሏል። ይህ እንቅስቃሴ ያስደነገጠው የጥፋት ኃይል ጥቂት ሊባሉ የሚችሉ የጸጥታ ኃይሎች የሚፈጥሩትን አንዳንድ ችግሮች እንደ በማጉላት በህብረተሰቡና በጸጥታ ኃይል መካከል ጥርጣሬዎች እንዲፈጠር በጸጥታ ኃይሎች መካከልም ጥርጣሬ እንዲፈጠር የተለመደውን አፍራሽ ፕሮፓጋንዳውን እየነዛ ይገኛል። እውነታው ግን የሚያሳየው የጸጥታ አካላትና የህብረተሰቡ የተቀናጀ እንቅስቃሴ ለህብረተሰቡ ስጋት የሆኑ በርካታ የጦር መሳሪያዎች፣ ህገወጥ ትጥቆች እና ህገወጥ ዶክመንቶች እንዲሁም ከፍተኛ መጠን ያለው የሀገር ውስጥና የውጭ ገንዘብ በቁጥጥር ስር ውሏል። በዚህ ሳምንት በሺዎች የሚቆጠሩ መሳሪያዎች፣ ህገወጥ መሳሪያዎች በፍተሻና በብርበራ ተገኝቷል። በርካታ ሺዎች ደግሞ በየቆሻሻ ቦታዎች ተጥሎ ተገኝቷል። ምስኪን የሚባሉ ግለሰቦች ጭምር ከፍተኛ እና ምስኪን የሚባሉ በዝቅተኛ ቤት የሚኖሩ ግለሰቦች አካውንት ጭምር በጣም ብዙ ሺህ ብዙ ሚሊዮን ገንዘብ የተገኘበት ነው። ለምሳሌ በአንድ ምስኪን ግለሰብ አካውንት ውስጥ ምንጩ ያልታወቀ እስከ 80 ሚሊዮን ብር ተገኝቷል። በተለያዩ ግለሰቦች ቤቶች ከእያንዳንዳቸው በሺህ የሚቆጠር በሺዎች ወይ በአስር ሺዎች በሀያ ሺዎች የሚቆጠር የውጭ ገንዘብ ተገኝቷል። በሬሳ ሳጥን ሳይቀር በሺዎች የሚቆጠር ዶላር የተገኘበት ሁኔታ ነው ያለው። በሺዎች የሚቆጠር እንደዚሁ የአፋር፣ የኦሮሚያና የአማራ ልዩ ኃይል ዩኒፎርሞች እና ትጥቆች ከግለሰብ ነጋዴዎችና ቤቶች ተገኝቷል። በመቶዎች የሚቆጠር ጣቃ የአፋር ልዩ ኃይል ዩኒፎርም እንደዚሁ የተገኘበት ሁኔታ አለ። በሸራ ቤቶች ሳይቀር ህገወጥ ፓስፖርቶች፣ የቀበሌ መታወቂያዎች፣ ማተቦችና ቲተሮች ተገኝቷል። ይህንኑ ሲያከናውኑ የነበሩ በርካታ ግለሰቦችም በቁጥጥር ስር ውሏል። ያላለቁና በግንባታ ላይ ያሉ ህንፃዎች ውስጥ ጭምር ከፍተኛ ህገወጥ ተግባር ሲያከናውኑ የነበሩ ግለሰቦች የተያዙበት ሁኔታ አለ። እነዚህ ከፍተኛ መጠን ያለው ህገወጥ ገንዘብ
ዶክመንት የጦር መሳሪያ የተላዩ የሰራዊቱ ትጥቆች በህብረተሰቡ እና በጸጥታ አካላት የነቃ እንቅስቃሴና ፍተሻ ብርብራ የተገኙ ናቸው። ለዚሁም መንግስት ህብረተሰቡና የጸጥታ አካላት በጋራ ባደረጉት ርብርብ ይሄን ህገወጥነትን የመከላከል የራሳቸውን ሰላም የማረጋገጥ እና የሽብርተኞችን እኩይ ሴራ በማጋለጥ ላደረጉት አስተዋጽኦ ከፍተኛ ምስጋና ያቀርባል። የጁንታው የአዲስ አበባ ሴራም በህዝቡና በጸጥታ አካላት ጥምረት ከሽፏል። የሽብርተኞችን እንቅስቃሴ የመክታት እና የማጋለጥ ስራ ህብረተሰቡም የጸጥታ አካላቱም አጠናክሮ እንዲቀጥሉ መንግስት ያስገነዝባል፣ ጥሪም ያቀርባል። በነዚህ ህገወጥ እንቅስቃሴዎች ምክንያት ባለፉት ሳምንት ወይም ባለፉት 10 ቀናት መንግስት የህብረተሰብ ደህንነት እና ሰላም ለማናጋት በተንቀሳቀሱት ላይ እና በጥርጣሬ ባያቸው ላይ በቁጥጥር ስር አድርጓል። በርካታ የህብረተሰብ ክፍሎችን በቁጥጥር ስር የዋሉ ግለሰቦች የአሸባሪው ህዋትና ተላላኪዎቹ የሆኑት እንደ ሸኔ እና ሌሎች ግብረአበሮቻቸው ሀገር የማፍረስን እንቅስቃሴ ውስጥ ተሳትፏል በሚል ነው ተጠርጥሮ የታሰሩት። ይህን ጉዳይ ከማንነት እና ከዘር ጋር በማያያዝ የሚቀርበው ክስና አሉባልታም የሚነዛ አሉባልታ መሰረተ ቢስ መሆኑን መንግስት ያረጋግጣል። ከየትኛውም ብሔር፣ በሃይማኖት፣ በአካባቢ፣ በማንነት ጋር በተሳሰረ መልኩ በጥርጣሬ የታሰረ አንድም ግለሰብ የለም። አሸባሪዎቹ በዋነኛነት አላማችን ያሳካል ብሎ የመረጡት አደረጃጀት ብሔርን ማዕከል ያደረገ በመሆኑ ለነሱ የተለያየ ድጋፍ የሚያደርጉ አካላት በጥርጣሬ በሚያዙበት ጊዜ የፖለቲካ አላማቸውን የሚያሳካው ይሄው ስለሆነ የኛ ብሔር ተጠቃን ታክቲክ እና የፖለቲካ ሴራን በማስጮህ ይጠቀማሉ። አሸባሪ ህዋት የተለያዩ ድጋፍ ሲያደርጉ እና የሽብር ሴራ ለመፈጸም የተንቀሳቀሱ አብዛኞቹ የህዋት አባል የነበሩና በህቡ የተደራጁ ግለሰቦች ይህንኑ አላማ ለማስፈጸም ሲንቀሳቀሱ መንግስት በቁጥጥር ስር አውሏል። የተያዙት ትግራዋይ በመሆናቸው ሳይሆን ይህን እኩይ ተግባር ለመፈጸም በመንቀሳቀሳቸው መንግስት በጥርጣሬ የያዛቸው ነው። እነዚሁ ብቻ ሳይሆን ሸኔ በጉምዝ በአጎ ሸንጎ በሚባሉት የተለያዩ ቡድኖች የሽብር ስራቸውን ለማከናወን በሚንቀሳቀሱበት ጊዜ መንግስት በቁጥጥር ስር አድርጓል። እነዚህ ኃይሎች የተደራጁት በብሔራዊ ማንነታቸው ስለሆነ ከእያንዳንዳቸው የሆነ የተጠረጠረ ሰው ሲያዝ ይህንኑ ካርድ እንደ ፖለቲካ ታክቲክ እና የአሸባሪው ኃይል ዓለም አቀፍ ጫና ያመጣልኛል ብሎ ስለሚጠቀም ይህንኑ ይመዛሉ። የሆነ ሆኖ ግን መንግስት ሃይማኖትም ማዕከል በማድረግ ብሔርም ማዕከል በማድረግ ማንነትን አካባቢም ማዕከል በማድረግ አንድም ግለሰብ ያልያዘ እና በቁጥጥር ስር ያላደረገ መሆኑን ህብረተሰቡም ዓለም አቀፍ ማህበረሰቡም እንዲገነዘብ እናሳስባለን። በተጨባጭ ያለው ሁኔታ በአዲስ አበባ ብቻ ከግማሽ ሚሊዮን በላይ የትግራይ ሰዎች ይኖራሉ። ከዚህ ውስጥ 1000 የማይሆን ሰው በመያዙ ምክንያት ወይም በተጠርጥሮ ቁጥጥር ስር በመዋላቸው ምክንያት የትግራይ ላይ ያነጣጠረ የእስር ወዘተ የሚለው ጨዋታ መሰረተ ቢስ ነው የሚል እምነት ነው ያለን። ያላግባብ የተያዙ ሰዎችም ካሉ ደግሞ መንግስት ሁኔታውን እያጣራ እየፈታም ይገኛል። ይህንኑ የሚከታተል ግብረ ኃይልም በህዝብ ተወካዮች ምክር ቤት የተደራጀና በየጊዜው ክትትል እያደረገ በመሆኑ በዚህ ረገድ ከሰብአዊ ጥሰት ከተለያየ ነገር ጋር የሚያያዝ ነገር የተፈጸመ ነገር የለም። የአስቸኳይ ጊዜ አዋጁ በደነገገው መሰረት መንግስት አስፈላጊውን ሁሉ እርምጃ እየወሰደ እንደሆነ ግንዛቤ እንዲወሰድ እንፈልጋለን። እንግዲህ ሰሞኑን የአሸባሪውና የወራሪውን ኃይል የመስፋፋት ፍላጎት ምኞትና የማድረግ አቅምን የማምከን እንቅስቃሴው ተጠናክሮ ቀጥሏል። ባሳለፍነው ሳምንት ወራሪ ኃይል በተለያዩ ግንባሮች ሰፊ የጸረ ማጥቃት እርምጃዎች ቢወስድም አንዳቸውም አልተሳኩም፣ ሁሉም መክኖበታል። በተለይም በወረኢሉ በሚሌና በከሚሴ ግንባር መጠነ ሰፊ የማጥቃት እርምጃዎች በጠላት ላይ
ከፍተኛ ሰባይና ቁሳዊ ክሳራ በማስከተል ጣላት እንድሽ መደመድ አድርጓል። አንድ ሳምንት ባልሞላ ጊዜ ብቻ ከ10000 እስከ 15000 የሚጠጋ የጣላት ኃይል ረክፎበታል። ቁስለኛ ሆኗል፣ ተማርኳል። በርካታ አማራሮቹ ተመተውበታል ወይ ተማርከውበታል። የጥቂት የማይባሉ ክፍለ ጦሮቹ እንዲበተኑ ሆኗል። በተጨባጭ በግንባር የሚታየው ነታና ምርከኞቹ በአሁኑ ሰዓት የሚያረጋግጡ ታክ የጣላት ኃይል በከፍተኛ ደረጃ እየተመታ አማራሩና በተዋጊ መካከል ከፍተኛ ቅራኔና ውዝግብ እየተነሳ መሆኑን ነው። ተዋጊዎቹ በሎጂስቲክ አቅርቦትና በተለያዩ ጉዳዮች የሰው መሬት ላይ ለምንድን ነው የምናልቀው? በሰው ክልል ላይ የምንዋጋበት ምክንያት ምንድን ነው ብሎ ጥያቄ ሰፊ ጥያቄ ማቅረብ ጀምሯል። ይሁንና ግን ይሄ ጥያቄያቸው ከጁንታው ኃይል የተሻራቸው ነገር ቢኖር መረሸን ነው። ተዋጊዎቹ ያላቸው እድል አንድና አንድ ብቻ ነው፣ ለወገን ኃይል እጃቸው መስጠት ነው። በዚህ አጋጣሚ የኢትዮጵያ መንግስት እነዚህ ኃይሎች ተገደው ወደ ጦርነት የገቡት ህይወታቸውን ለማትረፍ ከፈለጉ ለመከላከያ ሰራዊታችን፣ ለልዩ ኃይሎች፣ ለፋኖ እና ለሌሎችም የጸጥታ አካላት እጃቸውን እንዲሰጡ ነው የምናሳስበው እና የምናበረታታው። ኢትዮጵያን ለማፍረስ ከሽብርተኛ ህወሓት ጋር በትብብር እየተንቀሳቀሰ ያለው የሸኔ ቡድንም በተለይም በምዕራብ ሸዋና በወለጋ አንዳንድ ዞኖች በከፍተኛ ደረጃ እየተሽመደመደ ነው የሚገኘው። የኦሮሞ ወጣት ባለፉት ሳምንታት እያደረገ ያለው ተጋድሎ በእጅጉ የሚያስመሰግን ነው። ልዩ ኃይሉ ምልሻውም እያደረገ ያለው እንቅስቃሴ የሚያበረታታ ነው። ስለዚህ ህወሓት አዲስ አበባ ያስገባኛል ብሎ የተማመነበት ሸኔ እየመከነ ይገኛል። ይህንኑ ህዝቡ አጠናክሮ እንዲቀጥል መንግስት አሁንም የበለጠ ጥሪውን ያቀርባል። የወገን ጦር የሚያሳርፈው ብትር የደጀኑ ህዝብ ተሳትፎና እንቅስቃሴ እየበረታ ሲመጣ በጠላትና ከኋላ ያለው ሆኖ ይህን ጠላት የሚያሾሩ አንዳንድ ሀገራትና ተቋማት ከፍተኛ ድንጋጤ ውስጥ የገቡበት ሁኔታ ላይ እየተፈጠረ ነው። ከዚህም በመነሳት ሰሞኑን መንጫጫት በከፍተኛ ሁኔታ ጨምሯል። በኢትዮጵያ ላይ የሚደረግና የሚጠበቅ ጫናም ተጠናክሮ ቀጥሏል። ይሄ ወደፊትም ይቀጥላል ብለን ነው የምንጠብቀው። የባቲ ካሳጊታ ግንባር በተመለከተ ባለፉት ሳምንታት ሶስት አካላት ተባብሮ ሲሰሩ እንደነበረም አይተናል። ጁንታው ህዳር 4/2014 ዓ.ም የሚሌ አካባቢውን ይይዛለሁ ብሎ አቅዶ በዚህ መሰረት እንዲሰራ፣ በአሜሪካ ያሉ ስልጣን ናፋቂዎች ደግሞ የሽግግር መንግስት ይመስረት ብሎ ሊያውጁ፣ አንዳንድ ሀገራት ደግሞ መንግስት ላይ ይሄንኑ ተከትሎ ጫና ለማሳረፍ በቅንጅት ሲሰሩ እንደነበረ ያው የምታውቁት ነው። በተለያዩ ሚዲያም ሲዘገብ የከረመ ነው። ጁንታ ያደረገው ተደጋጋሚ የማጥቃት ሙከራዎች በጀግኖቹ የወገን ጥምር ጦር በመክሸፉ፣ በዲጂታል የውሸት ፕሮፓጋንዳዎቹ የሽግግር መንግስት ይመስረት ብሎ ያው ጥሪ ማቅረቡን ተከታትላቸዋል። አንዳንድ ሀገራት ደግሞ በመንግስት ላይ ጫና እንዲፈጥሩ በታቀደውና በጋራ በደረሱ ስምምነት መሰረት መሬት ላይ ያለው ተጨባጭ እውነታ ሊታይ ባለመቻሉ የኢትዮጵያ መንግስት ኮሪደሮቹን እንዲከፍት፣ የታሰሩ ሰዎችን እንዲፈታ፣ አንድ ብሔር ላይ አነጣጠረ የሚል ስሞታውን በማንሳት ጫና እየፈጠረ ነው። ይሄ ጉዳይ ተጠናክሮም የእኛ ምት እና የኢትዮጵያን አንድነት እና በጋራ የመቆም ሰራዊቱ፣ ሚሊሻው፣ ፋኖ በአጠቃላይ ምላተ ህዝቡ እያደረገ ያለው እንቅስቃሴ እየበረታ ጁንታው እየተመታ ሲሄድ ይሄ ተጠናክሮ እንደሚቀጥል ህዝቡ ተረድቶ በአንድ እንዲቆም መንግስት ጥሪውን ያስተላልፋል። እንግዲህ ጁንታ ያሰበው አላማውን በጦርነት እንደማያሳካ በአሁኑ ወቅት እያረጋገጠ ስለሚገኝ የትግራይ ጂኖሳይድና የትግራይ መከበብንና ረሃብን እንደ ጦር መሳሪያ መንግስት እንደሚጠቀም አስመስሎ የሚያደርገውን ዘመቻ አጠናክሮ ቀጥሏል። ይህንኑ የሲኤንኤን ጋዜጠኛዋ ኒማ ኢትዮጵያን ለሁለትና ሶስት ቀናት ለመጎብኘት ባገኘችው አጋጣሚ በመጠቀም የግለሰቧ ከጀርቧ ከራሷም አላማ ከጀርቧ ያነገበችውን አላማ ለማሳካት ከሙያዊ ስነ ምግባር ባፈነገጠ አግባብ በሀገሩም ዘንድ የአፍሪካ ላይ የውሸት ፕሮፓጋንዳ በመንዛት የሚታወቀውን የሲኤንኤን የሚዲያ ተቋም የዋነኛ
ጁንታውና የሽብርተኞቹ አፈቀላጤ እንዲሆን አድርጋለች። ይሄ ብቻ ሳይሆን ኢትዮጵያና ባራይ ሁኔታ የህዝቦቿን ፍላጎትና ምሻት ግንዛቤ ያላስገባው በእውቀት ላይ ያልተመሰረተ ከአንድ ወገን የመነጨ ሐሳብን በያዘው የኢትዮጵያ ትንታኔዋ እና ከኢትዮጵያ ትንታኔዋ የመነጨው የትግራይ ጂኖሳይድ መፈክሯ ከሚዲያም አልፎ እንደ የል ዩኒቨርሲቲ አይነቱን የአካዳሚ ተቋም የዘመቻው አካል ለማድረግ እየተንቀሳቀሰች ትገኛለች። የመሪዎቻችንን ስም በማጉላትና ከህዝብ የመነጠልን እንቅስቃሴ ጭምር በመጠቀም ይሄንንም ጁንታም ሌሎችን ማገሮች በመጠቀም ፈረንጆቹ ፐርሶኒፊኬሽን የሚሉትን አካሄድ እየተጠቀሙ ህዝብና መሪዎች መካከል ጥርጣሬ እንዲፈጠር ሰፊ እንቅስቃሴ እየተደረገ ይገኛል። የኢትዮጵያ መንግስት እንዲህ አይነቶቹ አምሮን በማበልጸግ ላይ የተሰማሩ ተቋማት ቆም ብሎ ስለ ኢትዮጵያ ወነታ በርጋታ እንዲረዱ ከአምራዊ ተቋምና ከምርምር የታማኳያ ሳይንሳዊ በሆነ መንገድ እንዲመለከቱት ጥሪውን ያቀርባል። ኢትዮጵያን በየትም ያሉ ኢትዮጵያውያንና የኢትዮጵያ ወዳጆች ደግሞ እንዲህ አይነቱን እኩይ ሰይራዎች እኩይ የፖለቲካ አላማ ለማሳካት የሚደረግ አገርን ለማፍረስ የሚደረግ እንቅስቃሴን እንዲያጋልጡ መንግስት ጥሪውን ያቀርባል። መላ ህዝባችን በግልጽ ማወቅ የሚገባው ነገር ቢኖር ይሄ የትግራይን የመክበብ እና የረሃብ ዘመቻን እንደ ጦርነት መሳሪያ መንግስት ይጠቀማል የሚለው መፈክርና የትግራይ ጂኖሳይድ መፈክር ቀደም ብሎ የጀመረ ቢሆንም ይሄ ጉዳይ ግን ይበልጥ ጎልቶ መታየት የጀመረው ጥቅምት 23 ሌሊት ጀምሮ ጀግናው የመከላከያ ሰራዊታችን አካል የሆነው የሰሜኑ እዝ በጀርባ ክህደት ከተፈጸመበት ሌሊት ማግስት ጀምሮ እንደሆነ ይሄንኑ ተከትሎ ለዚሁ ተግባር የተደራጁ የሽብር ቡድኑ የዲጂታል ኃይል ያሰራጨው የሚገኝ መሆኑን መገንዘብ ያስፈልጋል። ይሄ ነገር ሆን ተብሎ ኢትዮጵያውያን ራሳቸውን ከሽብርተኛ ኃይሎች እንዳይከላከሉ ለማሸማቀቅና የዓለም አቀፍ ማህበረሰብ ደግሞ በተሳሳተ መንገድ ኢትዮጵያውያን ላይ ኢትዮጵያውያንና የኢትዮጵያ መንግስት ላይ ጫና እንዲፈጠር በማድረግ መንግስትን በአንድ ወይ በሌላ መልኩ የመቀየር የፖለቲካ ሴራ መሆኑን ህዝባችን በትክክል እንዲገነዘብ እንፈልጋለን። መታወቅ ያለበት ጉዳይ መንግስት ወደ ጦርነቱ የገባው ተገዶ ነው፣ ከጀርባ ተወቅቶ ነው፣ ተጠቅተን ነው ወደ ጦርነቱ የገባ ነው። የኢትዮጵያ መንግስት የተቃጣበትን ጥቃት የመቀልበስና ህግ የማስከበሩን ተልዕኮ በተሳካ ሁኔታ ካጠናቀቀ በኋላ ሁላችሁም እንደምታውቁት የትግራይ ህዝብ ያንዣበበበት ከመጣው ረሃብ ራሱን እንዲታደግ እንደዚሁም ደግሞ ቆም ብሎ ለሰላሙ መረጋገጥ ማስተዋልን እንዲያገኝ ከትግራይ ጠቅልሎ መውጣቱ የሚታወስ ነው። ስለዚህ ከትግራይ የወጣ ጠቅልሎ የወጣ ኃይል በትግራይ ጂኖሳይድ ሊከሰስ የሚችልበት አንዳችም ህጋዊም ሞራላዊም ስነልቦናዊ መሰረት የለም። ይሄ ብቻ አይደለም፣ በተረጋጋሚ ጊዜ እንደገለጽነው የህግ ማስከበር ስራው የሚመለከተው የጁንታውን ከፍተኛ አመራሮችና ከዚህ ጋር የጥቅም ትስስር ያላቸው ጥቂት ግለሰቦችን ብቻ ነው። ይሄ በግልጽ የታወቀ ትግራይ ላይ ያነጣጠረ የዘር ፍጅት ነው የሚለው ቀደም ብዬ እንደገለጽኩት አንዳችም የህግም የሞራልም የሳይንስም መሰረት የለው። ይሄ ብቻ አይደለም፣ በአሁኑ ሰዓት ጦርነቱ እየተካሄደ ያለው በአማራና በአፋር ክልሎች ውስጥ ነው። በአሁኑ ሰዓት ከፍተኛ ወረራ እየተፈጸመበት ያለው የአማራ ብሔር ነው፣ የአፋር ህዝብ ነው። ከፍተኛ ምዝበራ እየተካሄደበት ያለበት፣ ከፍተኛ ጭፍጨፋ እየተካሄደ ያለበት፣ እናት በልጇ ፊት በባሏ ፊት የምትደፈረው አሁን በአፋርና በአማራ ክልል ነው። ከሰባት ሚሊዮን ያላነሰ ዜጋ በጦርነቱ ከበባ ውስጥ ገብቶ በረሃብ እየተሰቃየ በመድኃኒት እጦት እያለቀ የሚገኘው በአማራና በአፋር ክልሎች ውስጥ ነው። ስለዚህ ገለል የአምነስቲ ኢንተርናሽናል ሪፖርት ሰሞኑን የሰብአዊ መብት የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው ሪፖርትም የሚያመለክተው ይሄንኑ ነው። ገለልተኛ አካል ቢኖር የዓለም አቀፉ ማህበረሰብ
ሞራላዊ ህጋዊ መሰረትን ይዞ በእውነትም ለዜጎች ለሂማኒቲ የሚያስብ ከሆነ ከፍተኛ የዘር ጭፍጨፋ መድሮ የተፈጸመበት ያለው በአማራ እና በአፋር ላይ ነው። ስለዚህ ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው የጁንታው አፈቀላጤዎች ራሳቸውን ከተጠያቂነት ለማዳን ሲሉ በአፋርና በአማራ ህዝብ ላይ እየፈጠሩ ያሉትን የዘር ማጥፋት በተለይም ደግሞ የተረሳው ቢረሳ የማካድራ የጭና የኮምቦልቻ ወጣቶች ጭፍጨፋ የጋላኮማ ጭፍጨፋ ፈጽሞ ሊረሳ የሚችል አይደለም። አሁንም በተደጋጋሚ ሰሞኑን አምነስቲ ኢንተርናሽናል ያወጣው መግለጫ የሚያሳየው ይሄንኑ ነው። ስለዚህ ራስን ከተጠያቂነት ለማዳን የሚደረግ ማንኛውም ነገር በኢትዮጵያ መንግስት ዘንድ ተቀባይነት የለውም። ያለም አቀፉ ማህበረሰብ ይሄን ተገንዝቦ ይሄ ኃይል የጥፋት ኃይል ሽብር ኃይል መሆኑን ዘር የፈጀ መሆኑን አጤኖ ሀግ ሊለው ይገባል የሚል እምነት አለን። አሁን ባለንበት ሁኔታ በመሬት ላይ ያለው ተጨባጭ ሁኔታ የሚያመለክተው ታሪክ እየተቀየረ መሆኑን ከጊዜ ወደ ጊዜ የጁንታ የማድረግ አቅም እየተዳከመ ነው። በአንጻሩ የወገን ኃይል አንድነትና የማድረግ አቅም ደግሞ እየተጠናከረ የመጣበት ሁኔታ ላይ እንገኛለን። ኢትዮጵያውያን በእያሉበት አካባቢ የጁንታውን የሐሰት ፕሮፓጋንዳና አፍራሽ ተልእኮ ያንዳንድ አግራትና ተቋማትን ድብቅ ሴራ ተቋቁሞ በመመከት ሉዓላዊነታቸውን አንድ ሆኖ በመቆም በጋራ ክንዳቸው የመከቱት የሚገኙ መሆኑን ነው። መከላከያ ኃይላችንን በሰው ኃይል በቁሳቁስ በገንዘብ በማጠናከር አካባቢያቸውን በመጠበቅ ዓለም አቀፋዊ ጫናዎችን በመመከት ወርቃማ ተጋድሎ ያደረጉ ይገኛሉ። ዳግማዊ አድዋ በኢትዮጵያ ውስጥ እየተመዘገበ ይገኛል። ስለዚህ ቀደም ሲል ሲያደርጉ የነበረውን ንቅናቄ ይበልጥ አጠናክሮ ኢትዮጵያውያኖቹ ሉዓላዊነታቸውን እንዲያጠናክሩ መንግስት ሁሉንም አቅሞቹን እየተጠቀመ ይህን ኃይል ለመቀልበስ ጥረት ያደረገ መሆኑን ህዝቡ ተገንዝቦ የጀመረውን ትክክለኛ ጉዞ የጀመረውን ወደፊት የመገስገስ ጉዞ የጀመረውን ከማንም ከየትኛውም ወገን ድጋፍም እርዳታም ሳይጠብቅ በራሱ የማድረግ አቅም ይህን ማድረግ እንደሚችል ተገንዝቦ እንቅስቃሴውን አጠናክሮ እንዲቀጥል መላው ዜጋ ጥረቶቹና ጥንካሬዎቹን አጠናክሮ እንዲቀጥል መንግስት ጥሪውን ያቀርባል። ኢትዮጵያ ታሸንፋለች። ለእውነት የቆመ መንግስት ለእውነት የቆመ ህዝብ ስለሆነ በመከናያታዊነት ለምክንያት ሲል የሚታገል መንግስትና ህዝብ ስለሆነ ማሸነፉ አይቀሬ ብቻ ሳይሆን ጥርጥር እንደሌለው እናረጋግጣለን።